Olha. Demorou-se muito essa bola de tafra? Porrada. አሁን ካንተ ጋር አዚ ለሙላፈት ሳይሆን የምጣውት የምጠይቅህን ጥያቄዎች ቃል በቃል መልስልኝ ለሚል ብቻ አረ ፍቅር እኔም እንዳለ መልስልሻለሁ የምጠይቅኝ ነገር ምን ችግር አለው አትጣጣ ምንም ነገር ሳትዋሽን እውነቱን እንድትነግረኝ ፈልጋለሁ አረ እኔ መልስልሻለሁ መልሼ እደውላለሁ አረ ምንም አላዋሽሽም እኔ ከልጄ ጋር ግንኙነት ፈጽማችኋል ወይስ አልፈጽማችሁም ምንም ግንኙነት የለንም ይኸው የእናቴ አባቴ ናት እንትንሳኝ እርግጠኛ ነህ እርግጠኛ ነኝ እኔ ምንም አልፈኝ ዝም በል አንተ አታፈም እንዴ አሁን እዚህ ብስታውራ እኔ አልዋሽም እንዴ ደም ነው ሻይዋሽ አንተ እስኪ ዝም በል አንተ አላውቅህም እና ነው እንዴ አዎ ማን ይሙት አንተ ቤት ገብቶ በሰላም የሚመጣ ሰው አለና እንደሱ የምትለኝ እኔ የአብርሃም ቤት አር እንዴ ቤት እኔ ሰው ይገባል ይወጣል እኔ ምን ፈጽም እኔ ከአንቺ ገላጤ የአንቺ ጠረን ነው የሚናፍቀኝ ራሱ መልሼ ደውላለሁ ይቀበረው ማዘው እንደሞ ይፈረደባት ለማንኛውም እሱ አይመለከተኝም እኔ አንተ ክብርን ጠብቅ አታፍርም እኔ ደግሞ እንደገና ምን ልትነካከኝ ስታስብ ቅሌታም አሁን ትሰማኛለህ እኔ ከአንተ ጋር እዚህ እሰጥ አገባ ልነጋገር ሳይሆን የመጣሁት ከዚች በኋላ ልጄ አጠገብም ሆነ እኔ አጠገብ ዝር እንድትል አልፈቅድልህም እኔ እኮ በጣም አፈቅራታለሁ እኮ እኔ አፈቅራታለሁ አዎ በጣም አፈቅራታለሁ ያኔ ምን እንደሱ ነበር ያልከኝ አፈቅርሻለሁ እትት ምናምን መስለኝ አልነበር ጭራሽ ከዛም አልፈተርከኩ ልጁ ልጅልኝ ብለኝ ነበር ላስታውሰው እንደ ይሄን ነበር የፈለከው ሌላ እንጨምርልኝ አይ ነው የዛኔ ሰይጣን አሳስቶኝ ነው እኮ ልጁ ልጅልኝ አልኩት እኔ መሀን ነኝ እኮ አልወደድም እሱ ነቁ እኔ ከአንተ ጋር እኔ ሰጥ አገባውን ከዚህ ወዲያ ስለማልፈልገው አንተ ከራስ ጋር ራስ ትለዋለህ አሁን የምጠይቅህ ከዚህ በኋላ ከልጄ ጋር በምንም መልኩ ግንኙነት እንዲኖር አልፈልግም ከእሷም ሆነ ከኔ ጋር ፍጹም እንድንገናኝ አልፈልግም ተግባባል እኔ ተግባብቻለሁ እኔ ከአንቺ ጋር እሺ ችግር የለም ከዶክተርዬ ጋር ግን ፍቅር ስለ እንዳትጨርሰው አጠግቦ ብድርስ ውድ ከራስሽ ጨርሻለሁ አሁን አመጣጤ እንኳን እንትና 5000 ብር እንደሰጠኝ ነበር ማለት 5000 ብር ስትል አንተ ራሱ አታፍር እኔ ሱቅ ውስጥ ያለው ካራሱ 5000 ብር ይሆናል 5000 ስጠይቀኝ ማለት እንዴ እኔ 5000 ብር ቢኖረኝ ባንኩ ከሄጄ አልታከምም ነበር አረ በእናት ባንኩ ሙስ ይዛል እንዴ አረ ባንኩ ካትበል በእናት አሁን ዶክተር የሌ ቃል ይሄድ ነው በቃ ባይሆን ኳላ ያለውን አንዱ ዜሮ አድርገው ቀንሰውና 500 ብር ባይሆን 500 ብር እሰጣለሁ እል ደግሞ ብሩን ማለት ነው 500 ብሩ ቶሎ ታመጣታል መልሳለሁ ከቤት ክራይ ላይ የሚመለስ ነው ከቤት ክራይ ስቀበል አምጥቼ እሰጣለሁ ምንድነው አንተ በቃ አንቺ ግን የሚገርም ሰው ነህ እናትና ልጅ ምናምን አይደብርም ምንድነው ማለት ሁለት ሰው አንድ ከአንድ ቤተሰብ ይሄ ዋጅ ደግሞ ስታስጠላ አልሰማህም ማለት ነው ምኑ እናትዬን ተውኳቸው እኮ ከዶክተር ይሄ ጋር እኮ እንደሱ ይሻላል አንተ ራሱ የሚገርም ሰው ነው እንጂ አንተ ለእኛ ሲሆን ከቡና ቤት ምናምን ዶክተር አይደብርም ይደብ አንተ አመለን ካሳመርክ ራሱ ከአማኒ ወፈፍ ያመጣልሃል አንተ ቡና ቤት ሲቲናስኪያልሽ ወዳሉ ቻ በቃቸው ላይ ከማይከበረበት በእንትና ልሳን ተጠብቅሽ አላል አይደል?
ስትገረ በላነ ሰው ያንቺ ያለስ በላነ ሳናቅ ዘመኑ ነው ፈርደባችሁ። አረ ማሚዬ ሲቤቱን ባቾ እንዴት እንደሚጣፍጥ ከሆነ ሱስ ነው የሚያስዘውተ አሪፍ ነው ግን እኔ እንትን ብዙ ጊዜ እንትን ቤት ውስጥ ተቋጠረ ደስ የሚለኝ በጣም ደስ ይለኛል። እንዴ እውነቱን እኮ ነው የተቋጠረና ችግር እንደልጥፍት ያለች ምግብ የለመደሱ ህይወቴን ምግብ አይመቸውም ብዙም አይመቸውም። ቤት ውስጥ አለች አለ በሳም በዘንቢል ምናምን ተደርጋ የምትመጣ ምግብ ምናምን በጣም ነው የምወደው። በጣም አብሶ ደግሞ እንደ እናት ምትሆን ፍቅረኛ ደስ ይለኛል። አንቺ እድለኛ ነሽ በእናትሽ። እኔ ማን ይቋጠርልኛል? እድሜ ለአንቺ። ይህ ምን አደረግኩኝ? በአንቺ የተነሳ ከማ የገጣለሁት? አዎ ሆቴል ምግባት ልምደሽ እኮ ነው። አይ እንደዛ ሳይሆን አይ ንጉሻ ነው አፈር ልብላ ፈለክ እሷ ነው ጉርሳት አፈር ልብላ ታቄል ለማልኩሽ ንገር አፈር ልብላ ብላ አፈር ብላ ከፈለገ ብላ ምን እያልከኝ ነበር? ለምንድን ነው ማሚ የማቋጠርልኝ ያልከኝ? እኔ በአንቺ የተነሳ እኮ ነው። በአንቺ የተነሳ በአንቺ የተነሳ ማለት ብዙ ጊዜ ከአንቺ ጋር ስለማሳልፍ ከአንቺ ጋር ስልክ ስለምደውል አይደል? በዛ የተነሳ ጋር ትንሽ ቅናት መሆን ነው ታዲያ? እንዴ አሁን እናቶች እኮ ይቀናል። እኔ እናትማ አትቀናም። ስማንተ እኛ አንቀናም። ልጆቻችን ምን አይነት ቦታ እንደሚሉ ከማን ጋር እንደሚሉ ስለምናውቅ ነው የምንቆጣጠረው እንጂ ቀንተን አይደለም። አንተ እንደ ሚቆንጆ ናትያትም እንዴ ከአንተ ጋር ምሳ እየበላች ነው። ባለፈው ማክብር አጠራች። ስለዚህ ማያት ቀ ነው ጉንዳ ነው እሳቸው እሷማ በነገሩ እኔ ጉርሻ አልወድም። ማሚ ጉርሻ አትወድም። በላ ዝም ብለህ እባክህ። አንቺ አፈር እንደው ማዘረ ዶክተር እየነ በክብረ ትል ብለው ቢድሩ ምን ይመስሉታል? ባገባት ዶክተር ቀልድ እንደዚህ አይነት ቀልድ በእኛ ቤት ውስጥ የለም አለ የቆንጆ። ኧረ እኔ ድፍን ቢያሳ ልንዳስ ብዬ ነው ማገባት። እኔ ችግር የለም። ለዛ ሳይሆን ምን አለ መሰለህ እንግዲህ ከተዋወቁት ገና ስትያቸው አድለት። ስለዚህ ማንነት ታውቆ ጸባይ ታይቶ ደጅ ጠንተ ከዛ በኋላ ነው ብዙ ምታሰመለ። እኔ ባህሪ በጣም ጥሩ ባህሪ ነው። ያው ዶክተር ባህሪ ታውቂያለሽ። አረ ምን ያለ አንቺ ቅንት ታዛዥ ከአራት ያሁ ለተፈጥፈት ብትኝ የምፈጠፈጥልሽ። ማሚም ደግሞ ታውቂኛለሽ ባህሪ አለ ፍቅር እንዴ የት ነው የምታውቂ? እሱ እንዴ በቀን አስር ጊዜ ላይ ስለሱ ብታሉ ባይ ደግሞ ሳይቀር ክርስቲያን ተምትነበኝ እንደ ልጅ ኔ ሳቢያኝ እስኪ ሰልማልኩላል ብለሽኛል። ከእሷ ጋር ምንም ነገር አልፈጸሙም አልክኝም ነበር? ምንም አላረኩ። ምን አረኩ? ምንም አላረኩ። ለዚህ ነው ታዲያ አሁን እዚህ ከእሱ ጋር አምሽቼ አድሬ በዚህ ወጥቶ እየሰጥ ቀባጠርልኝ። ይህ ልጅ ነገር ነው። አንድ ነኝ ታረጉታላችሁ ትበለኝ። አንድ ነኝ እኔ አብረን ማደራችንን እኔ መድኃኒዓለም እንደዚህ በቅንድ ቢያቆመኝ እኔ አብረን ማደራችን አላስታውስም። እኔ ምንድን ነው አትናገሩኝ፣ አትናገርኝ። እንደዚህ አይነት ነገር እንዴት ነው የማታስታውሱት? እኔ አላስታውስም። እንዴት ነው የማታስታውሱት? ጠጥታ ነበር? አዎ ጠጥታ ነበር መሰለኝ። ጭራሽ ልጅ ይህንን መጠጥ አስለምደህልኝ ነበረ? አስለመድኳት ነው እሷን ያስለመደች። አንተ ቅሌታም፣ የኔ ልጅ እንኳን መጠጥ ለስላሳ አጠጣም። እሺ ደፋር። ዘለለው አረቄ አይደል እንደ የምጠጣው? አረቄ ማስለምደህልኛል። እግዚአብሔር ይስጥህ። በልበልበል ጭራሽ የኔ ልጅ ጠጪ አረካት። ማነው የኔ ወንድም? ሂሳብ አምጣልኝ። እስከ ዛሬ ስትበላት የነበረችዋን ገንዘብ በሙሉ ዛሬ በዚች ሰዓት ካክሳታለች። ትከፍላለች።
እስከ ዛሬ በለው ሲጠጣው እንደዚህ ላቤ እንደዚህ ጠፋር ያረል እኔ ዝም ብዬ በለው እንዴ ዝም ብዬ በለው ዝም ብዬ ጠጣው አንቺ እንዴ ገና ለገና የተቋጠረ ምግብ አመጣው ብለሽ እንትን ትያለሽ እንዴ ወዲያውን አቁምና አሁን ልጅ አትመጣት ከፈለስ ከሰበርሽሽ እሺ እና የዚህን ምከፍ አልከፍልም የዚህን አልከፍልም አልከፍልም Thank you.